ለሀገራችን ህዝቦች እና ለክልላችን ብሎም ለከተማ አስተዳደር ማሪዎች በሙሉ ለባህር ዳር ከተማ አስተዳደር ማሪዎች በሙሉ እንኳን ለአዲስ አመት ለ2015 አዲስ አመት በሰላም አደረሳችሁ አደረሰንላለሁ። ያለፈው አመት በከተማ አስተዳደራችን ውስብስብ ችግሮች ውስጥ ሆነን በርካታ የልማትና የመልካም አስተዳደር ስራዎችን የሰራንበት አመት ሲሆን በተለይም በመኖሪያ ቤት ማህበር ተደራጅተው ዜጎች ሲጠባበቁ ለነበሩ በርካታ የከተማችን ነዋሪዎች የቤት ባለቤት በአመቱ መገባደጃ ላይ የመኖሪያ ቤት የሚገነቡበት ቦታ ባለቤት እንዲሆኑ አድርገናል። ህዝብን ሲያማረሩ የነበሩ የመልካም አስተዳደር ችግሮችን በተለይ ከመልካም አስተዳደር ከዚህ ከአገልግሎት አሰጣጥ ጋር ያሉ መሰረታዊ ክፍተቶችን ለይተን በአጭር ጊዜ የመፍታት ስራ ስንሰራ ቆይተናል። በተለይ ወደ አመቱ መጨረሻ አካባቢ የተጠናቀቀ እቅድ ብለን አቀደን የተጓተቱ የመንግስት ፕሮጀክቶችን በፍጥነት የማጠናቀቅ የተጓተቱ አቤቱታዎችን በፍጥነት በኮሚቴ አጣርቶ የመመለስ የመፍታት ችግሮችን የመፍታት ስራ በሰፊው ሰርተናል። በዚህ አመት ትልቅ ትምህርት ስለወሰድን አሁን ደግሞ በአዲሱ አመት በ2015 አመት በጀት አመት በ2014 መጨረሻ ላይ ያገኘናቸውን ልምዶች ቀምረን ይህንን በሰፊው ለመስራት እቅዶች አቅደናል። በተለይም መሰረተ ልማትን ከማስፋፋት አኳያ በከተማችን ውበትና ጽዳትን ከመጠበቅ እና ከተማችን የቱሪስት መዳረሻ እንድትሆን ከማድረግ ለነዋሪዎቿ ምቹ ከማድረግ አኳያ ሰፋፊ ስራዎችን አቅደናል። በዚህ አመት ያስቸገሩን የልማት ስራዎችን በዚህ በአዲሱ አመት ለመፍታት ጥረት ይደረጋል። የከተማ አስተዳደር አመራሩ ያንገብጋቢ ሆኖና የልማት ቅድሚያ ሊሰጣቸው የሚገቡ ብሎ የለያቸው በተለይ ወደ ዳውንታውን የደቀቀውን ከተማ ማዕከል አድርገን የኤንዲፒ ጥናት ይካሄዳል። የመልሶ ማልማት ስራም አቅም በፈቀደ መጠን ለመጀመር እንሞክራለን። በርካታ ስራዎች አቅደናል። ይህን ስራ ለመስራት ግን ከመቼውም ጊዜ በላይ ሰፊ የሆነ የህብረተሰብ ተሳትፎ ስለሚጠይቅ መላ የከተማችን ነዋሪዎች በገንዘብ፣ በጉልበት፣ በእውቀት ድጋፋችሁ እንዳይለየን በከተማ አስተዳደሩ ስም ጥሪዬን አቀርባለሁ። በድጋሜ እንኳን ለአዲስ ዓመት በሰላም አደረሳችሁ። አዲሱ ዓመት የሰላም፣ የጤና፣ የብልጽግና ይሆንልን። አመሰግናለሁ። በተፈጥሮ ጸጋ የታደለች ንጹህ ጽዱና ውብ ከተማ ባህር ዳር፣ የታላቁ አባይ ወንዝ መናገሻ፣ የግዙፉ ጣና ሐይቅ ፈርጥ ውቢቷ ባህር ዳር፣ የፍቅር የመቻቻልና የአንድነት መገለጫ ከተማ። በጥንታዊና ታሪካዊው የጣና ገዳማትና መግነጢሳዊ ውበት በተላበሰው ጢስ አባይ ቀለበት ውስጥ የምትገኝ ምድረ ገነት ውቢቷ ባህር ዳር ለኑሮ ተመራጭ ከሆኑ ከተሞች ቀዳሚዋ ምድር ባህር ዳር። በተለያዩ የኢንቨስትመንት ዘርፎች ለሚሰማሩ ባለሀብቶች በሮቿን ከፍታ እጆቿን ዘርግታ ትጠባበቃለች። መልካም አዲስ ዓመት። የባህር ዳር ከተማ አስተዳደር። ከፍ ካለው ስፍራ ከወይና ደጋማው ምድር ከዳንግላ የፈለቀ ንጹህ የምንጭ ውሃ ከፍታ፣ ከፍ ባለ ቴክኖሎጂ፣ ከፍ ባለ ጥራት የተመረተ በዘመናዊ ማሽኖቻችን ከእጅ ንክኪ በጸዳ ጥበብ ለርሶ የቀረበ ከፍታ ውሃ፣ ለሁሉም ተስማሚ ከፍተኛውን የጥራትና የማሸግ ተግባራት ጥንቅቅ አድርገው የተመረተ ውሃ ከፍታ። ከፍ ባለ ፍቅር፣ ከፍ ባለ ተስፋ አዲሱን ዓመት እንዲቀበሉ ከፍታ ውሃ ይመኛል። ከፍታ ውሃ፣ እንደ ስማችን ከፍ ያለ ነው ተግባራችን። ከፍታ ውሃ የሁላችን። መልካም አዲስ ዓመት። አዲሱ ዓመት መልካም እንዲሆን ይመኛል።
የአማራ ኢንዱስትሪ ፓርኮች ልማት ኮርፖሬሽን የክልሉን ኢኮኖሚያዊ ልማት ሊያፋጥኑ የሚችሉ የኢንዱስትሪ ፓርኮችን በመገንባትና በማልማት የሀገር ውስጥና የውጭ ቀጥተኛ ኢንቨስትመንትን በመሳብ ኢንዱስትሪውን ዘርፍ ለማሳደግ የቴክኖሎጂ ሽግግርን ለማፋጠንና ለበርካታ ዜጎች የሥራ ዕድል ለመፍጠር እየተጋ ያለ የመንግሥት የልማት ድርጅት ነው። ኮርፖሬሽኑ የአምራች ኢንዱስትሪውን የመሠረተ ልማት ፍላጎት በማሟላትና የክልሉን የኢኮኖሚ ልማት ለማሳደግ የቡሬ የተቀናጀ አግሮ ኢንዱስትሪ ፓርክንና ለፓርኩ ግብዓት የሚያቀርቡ 7 የገጠር ሽግግር ማዕከላትን በማልማት ታላላቅ ተግባራትን አከናውኗል። የጎጃም እምብርት በሆነችው ቡሬ ከተማ የቡሬ የተቀናጀ አግሮ ኢንዱስትሪ ፓርክ ውስጥ የሀገር ውስጥና የውጭ ባለሀብቶች የሚከራዩ ሼዶችን ጨምሮ በርካታ መሠረተ ልማቶች በተሟሉበትና ለኢንቨስትመንት ምቹ በሆነው የቡሬ የተቀናጀ አግሮ ኢንዱስትሪ ፓርክ መግባት ኢንቨስት እንድታደርጉ ኮርፖሬሽኑ በአክብሮት ይጋብዛል። በክልላችን ኢንዱስትሪን ለማስፋፋት ተግተን እንሰራለን። የአማራ ኢንዱስትሪ ፓርኮች ልማት ኮርፖሬሽን። መልካም አዲስ ዓመት። በተለያዩ መድረኮች ላይ የሙዚቃ ስራዎቿን በማቅረብ ትታወቃለች። የቀድሞ የታላቁ ግሻባይ የባህል ቡድን የሙዚቃ ፈርጥ ነች። ድምጻዊት አቡኔ አበጀ በአውኛ የመድረክ ላይ ሙዚቃዎቿ ትታወቃለች። ከመድረክና ከሙዚቃዋ ያጠፋትን ምክንያት ጠይቀናታል። ለመላው ኢትዮጵያውያን አዲስ ዓመት ሰላም፣ ፍቅር፣ ደስታ የምንሸምትበት ይሁንልን። መልካም አዲስ ዓመት። ግሻባይ ኪነት በየክፍለ ሀገሩና በየወረዳው መጦ መልምሎ ለስልጠና ማርቆስ ማነዎች አግኒ ህጅ የተፈተንኩኝ በውዝዋዜ ነበር መጀመሪያ እንትን ያልኩ ያለብኩኝ እና ከዚያ ወደ 90 ሰው ማርቆስ ካምፕ ስልጠና ገባ። ህዳር 24 ቀን ማለት ነው የገባ ነው በ72 ዓመተ ምህረት። ከዚያ ገብተን 10 ወር ሰለጠና ሐምሌ 5 ተመረቅና ከዚያ ቀጥታ ወደ ባህር ዳር መጣ። ያው በደሞዝ ተቀጠርና ያው የራሳችንን ኑሮ ቤት ተከራይተን መኖር ጀመርን። እና ይሁን የበላይ እነሰማኝ እነ አሳየ ዘገየ እነሱ አሁን ውጪ ነው ያሉ በብዛት ውጪ ናቸው። እነ ፍቅሬ ገብረ ኪዳን እነ ያለም ወርቅ ብዙ ልጆች ነበሩ። እሷም በህይወት አሁን የለችም። ጓደኛዬ እንኳን ተኩምት ባል ደሞ አዊ አብረን ነው የመጣነ እሷ ነበረች። በጣም በብዙ እንትን ነበርና እና ያው በጣም ጥሩ ስራ ታዋቂ የሆነ ስራን ሰራ ነበር። እኛም በስራችንም በጣም እንኳን በዚህ በክፍለ ሀገር ደረጃ ያው በኢትዮጵያ ደረጃ ታዋቂ ነበርና አልፎ ተርፎም እስከ ውጭ ሀገር ድረስ
አዲስ አበባ ያለሁኝ የመጀመሪያ የመድረክ የመክፈቻ ስራዬ ሎላ ነበር። ሎላ ነበር። Lola, Kasimba, አሁን እኔ ከሰራው በኋላ አስማማው ያው አሁን ሳፍታውታል ማለት ነው። በእንትኑ ኢራ መተኮ ተስበቴ ጀምባ ሌጋ ነው እንደዚህ እየተያያዘ ነበር እንትን ምለው። ከዛ እንጃይ ሊጌ ዱንዴ ዋላሌ አይኔ ማነውናታና ሊጌ ሸቴ ኮጎን ወይ ተሰካ ንግስ ካጎን ወይ እነዚህ ሁሉ ያው ብዙ ተረስተውኝ ነው እንጂ ቢያንስ ከ34 እና ከ35 በላይ ዜማዎች አሉኝ። ራሱ ለህዝብ በደንብ እንትን ያላሉ ያው መድረክ ላይ ዘፍኜ መውረድ ነው የነበረ እና ብዙ ጊዜ አልታዩም። እንደዚህ አሁን በካሴት በስዕል በቪዲዮ ምናምን ያልታዩ ብዙ ስራዎች አሉ። ባህል ቡድን እያለ ቢያንስ እንኳን በባህል ቡድኑ ጋር አብሬ እየሰራሁ እንትን ልል ነበረ። አሁን ባህል ቡድኑ ፈርሷል። ያው ስራ የለም ማለት ነው። በሁለተኛ ደረጃ ስራ ብዙ ስራ ያለኝ የገንዘብ ጉዳይ። አሁን ባለፈው እንደዚህ ግሻ እንትን አባይ ስለ አባይ ሰርቼ ነበረ በአዊኛና በአማረኛ በጎጃመኛ አድርጌ ጥሩ ስራ ሰርቼ ነበር። ይሄ ስራ ሲለቀቅ ውጭ ሀገር ያሉት ሁሉ ኮሜንታቸው ብታይ በእንትኑ የሚመጣው ቶ በጣም እቺ ሴትዮ አለች ወይ የሚለኝም አለ። በጣም በቃ ደጋፊ ብታገኝ ጥሩ ስራ ነው፣ ጥሩ ስራ ትሰራለች ይላል። እና ያው የገንዘብ ችግር እንጂ እኔ የዜማም ሆነ የግጥምም ባለሀብት ነኝ ያለኝ። እንዲያውም ሲጠይቁኝ እንኳን እሰጣለሁ፣ ሽጫለሁ፣ ለብዙ ልጆችም ሽጫለሁ። አሁን ለምሳሌ ይሁኔ በላይ ባለፈው የመጣ ጊዜም እንደዚህ እንትን ብሎኝ ያው ሰርቼለታለሁ። ልጁ እዚህ ያለው ሰርተን እንልክለታለን በቴሌግራም እያለኝ ነበረ። እና የግጥምና የዜማ ድሃ አይደለሁም ነበረኝ፣ ግን ችግሩ ያለ ገንዘብ መንቀሳቀስ ስለማይቻል የገደበኝ ይሄ ነው። አሁን እንግጫ ለመንቀል ስንሄድ ሴቶች ገና ህፃናት ጉብል ያላገቡ ማለት ነው እነሱ ጋር ተሰብስበን እንሄዳለን። ከዚያ ስንሄድ በቅምጫና አቅላለች፣ በዚያች ጠላ ይዘን እንሄዳለን። በበርበሬ ደግሞ እንጀራ ተቀብጣ ምን ተብላ ትሰጠናለች፣ ያቺ ነው ይዘን እንሄዳለን። ያን አሶሪኬና ከማያልነ እየዞርነ እንትን እንለቅምና ያን እንግጫውን እንደ ገመድ እንጎነጉነዋለን። ከዛ በኋላ ያችን እንጀራ በልተን ምን ብለን ጠላይቱን ጠጥተን እየዘፈነ እየጨፈርነ በየቤቱ እየዞርነ የግንዱ ዕለት ማለት ነው እየዞርነ ያንን እንትን እንላለን። ግንዱ ላይ ማሽን ላይ ይጠበሳል። ጠላ አለ፣ አረቄ አለ፣ ሁሉ ሞልቷል። ማሽን ላይ ይጠበሳል እና ያንን እየዞርነ ምሰሶው ላይ እየቋጠርነ
ደሞ ከሌላ ቤት ደሞ እንደዚህ ካልደረሰው ይዘር አሶሪቴ ናከማ ያን እንጨፍራለን እዚያ በየቤቱ እንደዚህ እንትን ስንል ማሽላም ይሰጡናሉ ሳንቲም ይሰጡናሉ ቀበም ይቀቡናሉ በቃ እንደዚህ ያለ እናሳልፋለን አሶሪቴ ናከማ ዳር ነው ያለሁኝ ደህና ነኝ ምንም እንትን ያለኝ ነገር የለም ያው እንዲያውም ብዙ ሰዎች ከመድረክ ጠፍተሻል ምን ሆነሽ ነው ይያሉ የሚጠይቁኝ ሁሉ በብዛት አሉ አለሁ እናንተንም በሰላም ያድርሳችሁ ጠያቂ አለጣ እንኳን አደረሳችሁ ለአመት ባሎ ላለሁ ለአዲስ አመት ገሬ ኢትዮጵያ ይሄን ሁሉ ምን ሰማውንም የምናየውንም እግዚአብሔር እንደሆነት በሩቁ አድርጎ በሰላም ወጠን በሰላም ገብተን ለአዲስ አመት 2015ን እንደ ነጻ የሆነ ነገር ሆኖ እንዳያት ነው የምፈልገው እኔም በጣም አመሰግናችኋለሁ የት ነው ያለሽ ብላችሁ ፈልጋችሁ መጣችሁኝ ለዚህ ላበቃችሁኝ ዘመዶቼ ወንድሞቼ ለእናንተ በጣም ትልቅ ምስጋና ያቀርባለሁ አመሰግናለሁ እግዚአብሔር ይስጥልኝ አርቲስት አወኒ እኛ ብሉ ማርኮች ነን እንኳን ለ2015 ዓመተ ምህረት የዘመን መለወጫ በዓል በሰላም አደረሰን አደረሰሽ አባካዮችንን ባህል እናወቅ ለማስተዋወቅ እንታደርጊው ጥረት በጣም እናደንቃለን ወደፊት እንታንቺ ጋር በተጎንሽ ነን ላሁኑ ለዘመን መለወጫ የምትሶሳ ይዘምጥናል ሷን ተቀበይ በተተና እንጠይቃለን መልካም አመት ባይ በተፈጥሮ ጸጋ የታደለች ንጹህ ጽዱና ውብ ከተማ ባህር ዳር የታላቁ አባይ ወንዝ መናገሻ የግዙፉ ጣና ሐይቅ ፈርጥ ውቢቷ ባህር ዳር የፍቅር የመቻቻልና የአንድነት መገለጫ ከተማ በጥንታዊና ታሪካዊው የጣና ገዳማትና መግነጢሳዊ ውበት በተላበሰው ጢስ አባይ ቀለበት ውስጥ የምትገኝ ምድረገነት ውቢቷ ባህር ዳር ለኑሮ ተመራጭ ከሆኑ ከተሞች ቀዳሚዋ ምድር ባህር ዳር በተለያዩ የኢንቨስትመንት ዘርፎች ለሚሰማሩ ባለሀብቶች በሮቿን ከፍታ እጆቿን ዘርግታ ትጠባበቃለች መልካም አዲስ አመት የባህር ዳር ከተማ አስተዳደር የግብርናና አግሮ ፕሮሰሲንግ ምርቶች መዳረሻ የገበያ ኢንተርፕራይዝ መልካም አዲስ አመት ይመኝላችኋል ያቀርቦትና የፍላጎት አለመጣጣም ችግሮችን የሚፈታ አምራቾችና ሸማቾች በቀጥታ የሚገናኙበት ምርትን በሰፊው የሚያቀርብ ግብይትን የሚፈጽምና ገበያን የሚያረጋጋ ኢንተርፕራይዝ ነው ኢንተርፕራይዙ
ለአምራቾች፣ ለአስመጭና ላኪዎች፣ ለአከፋፋዮች፣ ለዩኒየኖችና ለቸርቻሪዎች፣ ለማህበራትና ለሸማቾች ምቹ ግብይትን ይፈጥራል። ሁሉም የገበያ ተዋንያን ከኢንተርፕራይዙ ጋር በቅንጅት በመስራት የተፈጠረውን የገበያ ቀውስ በመቀነስ ህብረተሰቡን ከገበያ ብዝበዛ ለመታደግ አብረን እንስራ ይላል። የግብርናና አግሮ ፕሮሰሲንግ ምርቶች መዳረሻ የገበያ ኢንተርፕራይዝ። መልካም አዲስ አመት። ለተቋማችን ማኔጅመንት አባላትና ሰራተኞች፣ ለመላው የአማራ ክልል ህዝብ እንዲሁም ለመላው ኢትዮጵያ ህዝብ እንኳን ለ2015 አዲስ አመት በሰላም አደረሳችሁ አደረሰን። አዲስ አመት የሰላም የጤና የልማትና የብልጽግና እንዲሆንልን እንመኛለን። የአረንጓዴ ልማት ተምሳሌት የሆነው የአማራ ሰላም አመራር ኢንስቲትዩት የህዝባችን መሰረታዊ ችግር የሆነውን አገልግሎት አሰጣጥ ለማሻሻል ክልሉ በሚያደርገው ከፍተኛ ጥረት ውስጥ ለአመራሩና ለሰራተኛው ያጫጭር ጊዜ ስልጠና በመስጠት የበኩሉን ድርሻ እየተወጣ ይገኛል። በዚህም መሰረት ባለፉት 10 አመታት ከ60 ሺህ በላይ አመራርና ሰራተኞችን በማሰልጠን ለክልሉ አበርክቷል። ከዚህም በተጨማሪ በሁለተኛና በሶስተኛ ዲግሪ ፕሮግራም የረጅም ጊዜ ትምህርት እየሰጠ ይገኛል። የበርካታ የምርምር ስራዎችን ይሰጣል። የማማከር አገልግሎትም እየሰጠ ይገኛል። የአማራ ስራ አመራር ኢንስቲትዩት በ2022 የክልሉ የሰው ኃይል ማሰልጠን የስልጠና ማዕከል የልቀት ማዕከል ለመሆን እየተጋ ያለ ተቋም ነው። ስለሆነም የክልላችን ህዝብ ችግር በጋራ እንፍታ ያልሁን በድጋሜ መልካም አዲስ አመት እንዲሆን እንመኛለሁ። አመሰግናለሁ። አዲስ አመት መልካም እንዲሆን ይመኛል። የአማራ ኢንዱስትሪ ፓርኮች ልማት ኮርፖሬሽን የክልሉን ኢኮኖሚያዊ ልማት ሊያፋጥኑ የሚችሉ የኢንዱስትሪ ፓርኮችን በመገንባትና በማልማት የሀገር ውስጥና የውጪ ቀጥተኛ ኢንቨስትመንትን በመሳብ ኢንዱስትሪውን ዘርፍ ለማሳደግ የቴክኖሎጂ ሽግግርን ለማፋጠንና ለበርካታ ዜጎች የስራ ዕድል ለመፍጠር እየተጋ ያለ የመንግስት የልማት ድርጅት ነው። ኮርፖሬሽኑ የአምራች ኢንዱስትሪውን የመሰረተ ልማት ፍላጎት በማሟላትና የክልሉን የኢኮኖሚ ልማት ለማሳደግ የቡሬ የተቀናጀ አግሮ ኢንዱስትሪ ፓርክንና ለፓርኩ ግብአት የሚያቀርቡ 7 የገጠር ሽግግር ማዕከላትን በማልማት ታላላቅ ተግባራትን አከናውኗል። የጎጃም እምብርት በሆነችው ቡሬ ከተማ የቡሬ የተቀናጀ አግሮ ኢንዱስትሪ ፓርክ ውስጥ የሀገር ውስጥና የውጭ ባለሀብቶች የሚከራዩ ሼዶችን ጨምሮ በርካታ መሰረተ ልማቶች በተሟሉበትና ለኢንቨስትመንት ምቹ በሆነው የቡሬ የተቀናጀ አግሮ ኢንዱስትሪ ፓርክ በመግባት ኢንቨስት እንድታደርጉ ኮርፖሬሽኑ በአክብሮት ይጋብዛል። በክልላችን ኢንዱስትሪን ለማስፋፋት ተግተን እንሰራለን። የአማራ ኢንዱስትሪ ፓርኮች ልማት ኮርፖሬሽን። መልካም አዲስ አመት። አማራ ፓይፕ ፋብሪካ በውሃ ተኮር የልማት ስራዎች፣ የኮንስትራክሽን ግንባታና የግብርና ምርታማነትን የሚያሳድጉ ምርቶችን፣ ግሪን ሃውስ፣ ጂኦ ሜምብሬን ንጣፍ፣ HDPE እና UPVC ፓይፖችን በዓለም አቀፍ የጥራት መፈተሻዎች በማረጋገጥ በተመጣጣኝ ዋጋና በተፈለገው አቅርቦት ጊዜ አምርቶ ለገበያ ያቀርባል። አማራ ፓይፕ ፋብሪካ የአትክልትና ፍራፍሬ ምርታማነትን ለማሳደግ፣ ለመንገድና ለመጠጥ ውሃ ግንባታ፣ ለፈሳሽ ቆሻሻ ማስወገጃ፣ የዝናብ ውሃን ለማጠራቀምና ለላቀ የመስኖ አጠቃቀም፣ ለኤሌክትሪክ ኮንዲዩትና ዳውን ፓይፕ አገልግሎት ቀዳሚ ተመራጭ የሆኑ ምርቶችን በስፋት ያመርታል። የ ISO 9001:2015 ዓለም አቀፍ የጥራት ሥራ አመራር ሰርቲፊኬት ተሸላሚ ነው። ከውጭ ይገቡ የነበሩ ምርቶችን በአገር ውስጥ በማምረት የውጭ ምንዛሪን ማዳን ችሏል። ላለፉት ተከታታይ ዓመታት የታማኝ ግብር ከፋይ ተሸላሚዎች በመሆናችን ኩራት ይሰማል። በቀጣይ በፕላስቲክና ፓይፕ ማምረት ዘርፍ የላቀ ተመራጭ ለመሆን በትጋት እንሰራለን። መልካም አዲስ ዓመት። በባህር ዳር ከተማ ከ30 በላይ ታዳጊዎችን ባለው አቅም እየደገፈና እያገዘ የሚገኘውን ወጣት የበዓል እንግዳችን አድርገነዋል። ወጣቱ ህፃናቶቹ ከወላጆቻቸው ጋር ሳይለያዩ ባሉበት ሆነው አስፈላጊውን ድጋፍ በማድረግ ስራውን እየሰራ ነው። ተመልካቾች
ስም የአባይ ልጆች የህፃናት መርጃ በጎ አድራጎት ማህበር ነው። የጀመርኩት ያው በውስጤ የነበረ ነው። 2010 ጀምሮ ነው እንዲሁ ቁጭ ብዬ ሳስበው ብዙ ህፃናቶች ልጆች ወላጆቻቸውን ያጡ እንዲሁም ረዳት የሌላቸው ትምህርት መማር እየቻሉ መማር የማይችሉትን የሚያስተምራቸው ያጡትን በአቅም ማነስ ያንን በማሰብ ይህንን ፕሮግራም ጀምሬያለሁ። የሀገሬስ ፍቅር ለፈተራና ወገን ዘመኑ የሳው በጣምራ። ይህን ዝግጅት በቴሌቪዥን በአማራ ቴሌቪዥን እየተከታተላችሁ የምትገኙ ኢትዮጵያውያንና በውጭ ሀገር የምትኖሩ በሙሉ አዲሱ ዓመት የሰላም የፍቅር የደስታ እንዲሆንላችሁ እንመኛለን። ዝግጅታችን የተሳካ እንዲሆን የውቢቷ ከተማ አስተዳደር የባህር ዳር ከተማ አስተዳደር የክብር አጋራችን በመሆን ስፖንሰር ስላደረገን እናመሰግናለን። የአማራ ስራ አመራር ኢንስቲትዩት ደግሞ አንደኛ ደረጃ አጋራችን ነው። የግብርናና አግሮ ፕሮሰሲንግ ምርቶች መዳረሻ ኢንተርፕራይዝ አንደኛ ደረጃ አጋራችን ሲሆን በታላቅ ኩራት ነው። የአማራ ብሔራዊ ክልላዊ መንግስት ኢንዱስትሪ ፓርኮች ልማት ኮርፖሬሽንም አንደኛ ደረጃ አጋር በመሆን ይህን ዝግጅት ሲያቀርብላችሁ በታላቅ ደስታ ነው። የአማራ ፓይፕ ፋብሪካም አንደኛ ደረጃ አጋር በመሆን ዝግጅቱን ስፖንሰር ሲያደርግ በታላቅ ክብር ነው። ሁልጊዜም ከገበታው የማይታጣው ከወይና ደጋማው ስፍራ የተመረተው ከፍታ ውሃ አንደኛ ደረጃ አጋራችን በመሆን ታላቅ ኩራት ይሰማዋል። ሁሉንም አጋሮቻችንን በአማራ ሚዲያ ኮርፖሬሽንና በክብሮ ማስተዋቂያና ፕሮሞሽን ድርጅት ስም እናመሰግናለን። ከመጀመሪያ ሲጀምር ሁለት ልጆችን ነው ይዤ ነበር። ከዛ በሚቀጥለው አመት እስካሁን ድረስ ባለ 30 ልጅ አለ። 30 ልጆችን ዩኒፎርም፣ ደፍተር፣ እስክሪብቶ የሚያስፈልጋቸውን የትምህርት ግብዓት በእኔ ባለኝ የ30 ልጆች ደርሻለሁ። ከአንደኛ ክፍል እስከ ዩኒቨርሲቲ እስኪደርሱ ድረስ ወላጆቻቸው ለመጥቀም እስኪደርሱ ድረስ የሚያስፈልገው አሁን ባለው እንትኔ ዩኒፎርም አሰፍቻለሁ። ለሁሉም ልጆች ፖርሳ፣ ደፍተሮችን፣ እስክሪብቶ፣ እርሳስ፣ መቅረጫ ከአንደኛ እስከ 10ኛ ለሚወጡ ደግሞ ያው የማበረታቻ ሞራሉ ናቸው። ሌሎችም እነሱ ተከትለው እንደሄዱ ሽልማት እያደረኩ ነው የምጣለው። ኦቢ የመጣው ኦቢዬ ኦቢዬ እዚህ ምታያቸው በሙሉ ልጆች ከትምህርት ቤት መልስ ለወላጆቻቸው ማስቲካ ይሸጣሉ፣ ሚዛን ይመዝናሉ፣ ሎሚ ያዞራሉ። እነዚህ ጥሩ ነገር አንደኛ ስራም ለምደው ወላጆቻቸውንም ያገዙ እንዲሄዱ ከነሱ ያየሁት ለውጥ በትምህርታቸው አሁን ሽልማት ተሰጣቸዋለሁ። ቆብስ ከአንደኛ እስከ 10ኛ እንዲበረቱ ውጤታቸው እናያለን። ወደ ይሰጠን እንደሱ ደስ ይላል ነበር። እነዚህ ልጆች እንዳለ እየረዳቸው ነው። ከዛሬ 3 አመት 4 አመት ነው ማቀው እየረዳ በወጣትነት እንደዚህ መርዳቱ ደስ ይላል። እንደውም ያሉት የባህር ዳር ወጣቶች ከጎን ቢሆን ብናግዘው ብንተባበረው ባለናቀም ደስ ይለኛል። ማይሰፈር መኖር መደሰት መሞት ምባገር አሪያ ወስጃለሁ። ከመቄዶኒያ ወስጃለሁ። ከቶጂኒያ ደስ የሚል የሱን እንትን እሱ በጣም በአቅም የደከሙ አረጋውያን እኔ ደግሞ ልክ ከሱ ተከትዬ እነሱን ልጆች እያስተማርኩ ብሄድ መንግስት ድጋፍ እንዲያደርግልኝ ፈልገው ወደፊትም እነዚህን ልጆች የተበታተኑ ልጆችን አሁን እያያቸው ነው። ብዛት አቅም ደካሞች ናቸው የሚተዳደሩት። ሚዛን ሳንቲም በመዘርዘር ነው እነዚህ ልጆች። የእነዚህ ልጆች ቋሚ የሆነ ነገር በተች ከተቻለ አንድ ላይ ሆኖ የሚማሩበት ልክ ሰብሰብ ብሎ የሚማሩበት ያው ስንሰባሰብ ሁላችንም ከተሰባሰብን ሁላችንም ከተረዳዳን እነዚህ ልጆች አንድ አድርጎ ማስተማር ከፍ ያለ ደረጃ እንዲደርሱ በክልሉ ድሮ ነበር ህፃናት ማሳደጊያ ነበር ድሮ የሚያስተምር ነበርና ያ ፈርሷል።
ያ ቢቀጥል ከዛ የወጡ ልጆች አሉ። አንባ ብዙ በብዙ ተሰባስበን እናርግበት ነበር። ያንን አይነት ስሜት ቢመጣ የሚል ፍላጎት ነው ያለኝና መንግስት እንግዲህ ይህን ፕሮግራም የሚያያለ መንግስት ባሻገርም ደግሞ ህዝብ አለ፣ ወጣቱም አለ። ተደጋግፈን ተደራርተን አባይ አባይ ልጆች ነውና አባይ ለሁሉም ለዓለም መብራት እስከሆነ ድረስ እኛም ያንን ስም ይዘን አሳድገን አንድ ምናርግ ከተቻለ ድጋፍ ይደረግልኝ ያንን መግለጽ ነው። አድር አስፋልት ያለው አስፋልት ላይ ነው አቅም የለኝም። አሁን ዴፕተሩ አንስክሪቶን እያለደኝ ነው፣ ዴፈርን እያለበሰደኝ ነው። በአመት በዓል ጊዜ ለልጆች ሰጥቶልኛል፣ እግዚአብሔር ይመስገን። እኔ ግን አቅም የለኝም። አባት የሌላቸው የሙት ልጄ ናቸው ያዝኩት። ይኸው እኔም በይኸው በአንድ እጄ በእጄ ነው የምሄደው። አሁን በእሱ ትከሻ ላይ እየተማሩልኝ ነው፣ እሱ እያስተማረልኝ ነው። እኔ ሊፎርም አላለብሳቸውም፣ ዴፕተር አልገዛላቸውም፣ ግን በእሱ ትከሻ ላይ በእሱ ምሳሌ ተነስተው እየተማሩልኝ ነው። ቀጣይነት ያለውም ይሄ ነው። ወደፊት አቅም ሲዳብር መላው ይህን ፕሮግራም የሚከታተል የኢትዮጵያ ሕዝብ፣ የባህር ዳር ወጣቶች፣ የአማራ ሕዝብ ከዚህ ፕሮግራም ጋር እኔ ጋ የአባይ ልጆች ነው የሚለው አባይ የትም ይፈሳል፣ ሁሉም ቦታ ያለ ኢትዮጵያዊ እነዚህ ልጆች ልጆችን ከልጆች መሰረት ነው ሀገር የሚገነባው ከህፃናት ይጀምራል እና እነዚህ አድርገው ወደፊት ሀገር የሚረከቡ ይሆናሉ፣ ሙሉ ሰው ይሆናሉ። ስለዚህ የኔ አላማ ከትንሽ ጀምሮ ማሳደግ ስለሆነ ይህ ፕሮግራም የሚከታተል የአባይ ልጆች አባይ ሁሉም ጋር ስላለ አብረው የሚቀላቀሉና ከሰላሳ ያሳድግ ናቸው ብንሄድ የሚለውን መልክትን በዛው አድርጌ እያስተላለፍኩ ወዳጅ ያለብኝ ለበዓል ሲመጣ ዘይት ምናምን የሚያስፈልግ ነገር እንደዚህ ያድላቸዋል። ዩኒፎርም ምናምን ሁሉ ነገር ለትምህርት የሚያስፈልገውን ግብዓት በሙሉ ያሟላላቸዋል። ይሄ በቃ ሊበረታታና ሊቀጥል የሚገባው ይህንን ፕሮግራም አይቶ ሌላም ሰው ሊቀላቀል የሚገባና ከሰላሳ ልጆች ሰፊ ራዕይ ያለው 100 200 ከዛም በላይ እንዲሆን የምንፈልገው ጥሩ ጅማሮ ነው። አሁንም እናቴ መብራን ከፍ ያለ ደረጃ ትስጥልኝ፣ ያኖርልኝ፣ እድሜ ታንጀራ ይስጥልኝ፣ አገሩን ወጣቱን ይባርክልኝ። እንደው እሱነን ከፍ ያለ ጠጋ ያልብስልኝ፣ በሰማይ በምድር ይመችልኝ፣ አሁንም አይለቅብኝ። ደሞ አዲሱን አመት በያለበት ባለንበት በሰላም በፍቅር እግዚአብሔር አምላክ ኢትዮጵያችን ጠብቆ ሰላም እንዲያረግል ወጣቱም ካሁን ካለንበት ጅምብር ወጣን እንደዚህ ከሚያራብሹ ነገሮች ከፌስቡክ ከምናምን ሀገርን የሚረብሽ ነገር ነውና እኛን ስለማይጠቅምን ከዚህ ወጠን ሁላችንም ወደ ስራና በጎ ነገር በጎ ስራ ለመስራት እግዚአብሔር አምላክ አእምሯችን ይክፈትልን ነው። መልካም አዲስ አመት ለልጆችም ለሁሉም መልካም የትምህርት ዘመን፣ መልካም አዲስ አመት። ሁላችሁም ወደ አባይ ልጆች የህፃናት መርጃ ማዕከል አባል እንድትሆኑልኝና ልጆቻችንን የተሻለ እውቀት ይዘው የኛን ቦታ ኢትዮጵያን ወደፊት የሚያራምዱ ወጣቶች ናቸውና ይሄንን አብራችሁ እንድትቀላቀሉ በዚህ አጋጣሚ ጥሪዬን አስተላልፋለሁ። መልካም በዓል። አመሰግናለሁ። መድኃኒዓለም ያኖርልኝ፣ ፊሊጶስ ያኖርልኝ። አስተሳሰባችሁን ከፍ እንዳለ ከፍ ያርጋችሁ። እናታለም መድኃኒዓለም፣ እኔ ዛሬ ስንት ተንጓልዬ መጥቼ እናንተን ባገኝ ተደስቻለሁና ደስታ ይግባ በየቤታችሁ። ኑሩልኝ። ተማሪውን ያሰብከውንም ተማሪ ያሳድጉ፣ አከለ መጠን ይድረስ። አንተ ግን እንዲያው ፈጣሪ ከፍ ያርግህ፣ እንዲያው ከፍ በልልኝ እናታለም። እግዚአብሔር ይስጥልኝ። ተዋቸው ወርቅ እባላለሁ። የገበያ ኢንተርፕራይዝ ዋና ስራ አስኪያጅ ነኝ። ለመላው የሀገራችን ህዝቦች እንኳን ለ2015 አዲስ አመት አደረሳችሁ። በአዲሱ አመት ሀገራችን ሰላም፣ ገቢያውም ጥጋብ፣ የሀገራችን ህዝቦች በሰላም ወጥተው በሰላም ያደሩና ጤነኛና ደስተኛ ሆነው የሚኖሩበት አመት እንዲሆን እመኛለሁ። ድርጅታችን በአዲስ የተቋቋመ የመንግስት የልማት ድርጅት ነው። ዋና ተልእኮውም ገበያ ለማረጋጋት ምርት ለገበያ ማቅረብና ለግብይት ቅብብሎሹ
ምቹ ሁኔታ መፍጠር ነው። ተርሚናል ማርኬቱና ሁለቱን ደረቅ ወደቦች በመጠቀም የክልላችን የምርት መነሻና መዳረሻ ሆኖ ለህብረተሰቡ አገልግሎት የሚሰጡበትን ሁኔታ ምናመቻች ይሆናል። ረጅም የግብይት ሰንሰለት የሚያጥርበት፣ የደላላ ጣልቃ ገብነት የሚቆምበት፣ ፍትሐዊና ህጋዊ የሆነ ግብይት የሚፈጸምበት፣ አምራቾች ከአከፋፋዮች፣ አከፋፋዮች ከህዝቡ ጋር የሚገናኙበት የግብይት ስራ ለመስራት ጥረት እናደርጋለን። በአጠቃላይ ለገበያ ተዋንያን የንግድ መደብሮችን የምናመቻችበት፣ የጭነት ትራንስፖርት የምናቀርብበት፣ ለህዝባችን ደግሞ በተመጣጣኝ ዋጋ ምርት የምናቀርብበት፣ ገበያ ለማረጋጋት እና የኑሮ ውድነቱን ለመቀነስ ሰፊ ስራ እንሰራበት አመት ይሆናል ብለን በእቅዳችን አቅደን ተዘጋጅተናል። ስለሆነም የእርሻ ኢንቨስተሮች፣ አርሶ አደሮች፣ አቀነባባሪዎች፣ አምራቾች፣ አከፋፋዮችና ቸርቻሪዎች፣ ላኪዎችና አስመጪዎች፣ ዩኒየኖች እና ማህበራት እንዲሁም የመንግስት አስፈጻሚዎችና አጋር አካላት በሙሉ በአዲሱ አመት ከድርጅታችን ጋር አብረን በመስራት የገቢውን ችግር በመፍታት ህዝቡን ለመጥቀም አብረን እንድንሰራ ጥሪን አስተላልፋለሁ። በድጋሚ እንኳን አደረሳችሁ። አመሰግናለሁ። በተፈጥሮ ጸጋ የታደለች ንጹህ ጽዱና ውብ ከተማ ባህር ዳር፣ የታላቁ አባይ ወንዝ መናገሻ፣ የግዙፉ ጣና ሐይቅ ፈርጥ ውቢቷ ባህር ዳር የፍቅር የመቻቻልና የአንድነት መገለጫ ከተማ፣ በጥንታዊና ታሪካዊው የጣና ገዳማትና መግነጢሳዊ ውበት በተላበሰው ጢስ አባይ ቀለበት ውስጥ የምትገኝ ምድረ ገነት ውቢቷ ባህር ዳር ለኑሮ ተመራጭ ከሆኑ ከተሞች ቀዳሚዋ ምድር ባህር ዳር በተለያዩ የኢንቨስትመንት ዘርፎች ለሚሰማሩ ባለሀብቶች በሮቿን ከፍታ እጆቿን ዘርግታ ትጠባበቃለች። መልካም አዲስ ዓመት። የባህር ዳር ከተማ አስተዳደር። ከፍ ካለው ስፍራ ከወይና ደጋማው ምድር ከዳንግላ የፈለቀ ንጹህ የምንጭ ውሃ ከፍታ፣ ከፍ ባለ ቴክኖሎጂ፣ ከፍ ባለ ጥራት የተመረተ በዘመናዊ ማሽኖቻችን ከእጅ ንክኪ በጸዳ ጥበብ ለርሶ የቀረበ ከፍታ ውሃ፣ ለሁሉም ተስማሚ ከፍተኛውን የጥራትና የማሸግ ተግባራት ጥንቅቅ አድርገው የተመረተ ውሃ ከፍታ። ከፍ ባለ ፍቅር፣ ከፍ ባለ ተስፋ አዲሱን ዓመት እንዲቀበሉ ከፍታ ውሃ ይመኛል። ከፍታ ውሃ፣ እንደ ስማችን ከፍ ያለ ነው ተግባራችን። ከፍታ ውሃ የሁላችን። መልካም አዲስ ዓመት። አዲሱ ዓመት መልካም እንዲሆን ይመኛል። የአማራ ኢንዱስትሪ ፓርኮች ልማት ኮርፖሬሽን የክልሉን ኢኮኖሚያዊ ልማት ሊያፋጥኑ የሚችሉ የኢንዱስትሪ ፓርኮችን በመገንባትና በማልማት የሀገር ውስጥና የውጭ ቀጥተኛ ኢንቨስትመንትን በመሳብ ኢንዱስትሪውን ዘርፍ ለማሳደግ የቴክኖሎጂ ሽግግርን ለማፋጠንና ለበርካታ ዜጎች የሥራ ዕድል ለመፍጠር እየተጋ ያለ የመንግሥት የልማት ድርጅት ነው። ኮርፖሬሽኑ የአምራች ኢንዱስትሪውን የመሠረተ ልማት ፍላጎት በማሟላትና የክልሉን የኢኮኖሚ ልማት ለማሳደግ የቡሬ የተቀናጀ አግሮ ኢንዱስትሪ ፓርክንና ለፓርኩ ግብዓት የሚያቀርቡ 7 የገጠር ሽግግር ማዕከላትን በማልማት ታላላቅ ተግባራትን አከናውኗል። የጎጃም እምብርት በሆነችው ቡሬ ከተማ የቡሬ የተቀናጀ አግሮ ኢንዱስትሪ ፓርክ ውስጥ የሀገር ውስጥና የውጭ ባለሀብቶች የሚከራዩ ሼዶችን ጨምሮ በርካታ መሠረተ ልማቶች በተሟሉበትና ለኢንቨስትመንት ምቹ በሆነው የቡሬ የተቀናጀ አግሮ ኢንዱስትሪ ፓርክ መግባት ኢንቨስት እንድታደርጉ ኮርፖሬሽኑ በአክብሮት ይጋብዛል። በክልላችን ኢንዱስትሪን ለማስፋፋት ተግተን እንሰራለን። የአማራ ኢንዱስትሪ ፓርኮች ልማት ኮርፖሬሽን። መልካም አዲስ ዓመት። አቅም የሌላቸውን የሚደግፉ፣ ችግረኞችን የሚያግዙ፣ ቅልብ
ቅልብ ያላቸውን ሰዎች ድጋፍ እንዲያደርጉ በጠየቅነው መሰረት ከፍታ ውሃ በዳንግላ ከተማ ለሚገኙ በአምስቱም ቀበሌዎች ለተውጣጡ አቅመ ደካማ እናቶችና አባቶች የበዓል ሞያ ዘይትና ዱቄት አበርክቶልናል። ከዚህም በተጨማሪ ለልጆቻቸው የአዲስ ዓመት የትምህርት ዘመን የደብተር የርሳስ የስክሪፕቶና ሌሎች ቁሳቁሶችን አበርክቶልናል። ቅልብ ያላቸውን ከፍታ ውሃዎችን እናመሰግናለን። ለልጆቻቸው የሥራ ታታሪነትን አውርሰው ለስኬት ያበቁ እናት ናቸው ወይዘሮ ሞሚና ኢብራሂም ታለሜ። በአዲሱ ዓመት የበዓል እንግዳችን አድርገናቸዋል። ተመልካቾቻችን በድጋሜ በዓሉ የሰላም የፍቅር የጤና ይሁንላችሁ። መልካም አዲስ ዓመት። በጣም ደስታ ለሙላችን አዲስ ዓመቱንም ቢስሚላህ ደና ይው በሰላም በፍቅር ለሙላችን አላህ ያርግልን። ግን ምመኝ ለልጆች ሙላው ልጆችም ሙላው ልጆች ሙላው በፍቅር በሰላም አላህ ይርሳ። ፈጥር ሲሆን እኔ የገንፋ ገፍቼ በሙሉ ጠራቸዋለሁ። በሙሉ ክርስቲያኖችን ማለት ነው። አብረን በልተን ገንፎውንም ዳቦውንም በልተን ጠጥተን አብሽን ሁሉ አድርገን አብረን በልተን ጠጥተን ልጆች ሳይሆን እነሱም ሁሉ መርቀውኝ እኔም እነሱም ብዬ ነው እዛ መንደር የተቀመጥኩ። እነሱም ደግሞ ሁላ በመስቀል አንላይ ለእኔ ፍየል ገዝተው እስከ ልጆች ድረስ ቢነጋሻለም ጋሽኑ ይሰጡናል። አብረን ሰርተን ወስደን ተራውን አስቀምጠን ልጆች እነሱ ጋር መለያየት የለብኝም በማለት ነው ዛሬ ተቀመጥን። አሁንም ደግሞ ሀገሩን አማን አለ ያርገን። ሙላው ይማር ይስራ በንጡ ጅል ስራ ያጠፋል እንጂ አጅ ሰህድ እኮ ታለሚየ ምን አስለምደው ነው ወፎ እዚህ ላይ የሚንጫጫ ውሃ ርጌ እንጀራ ርጌ ለወፍ ይነት እና እንደዛ ነው የምፈልገው እኔ። እና እዚህም መርሰው ጥሩ ስራ ይስራ። ለስራ ደግሞ መናቅ የለም። ስራን ደግሞ ትንሹም ትልቅ ነው ትልቁም ትንሽ ታለሜ ሲጀምር ለሁሉ ሰው ለዚህ አሁን ለዚህ ካምፓኒ ብቻ ሳይሆን እሷን ለሚያውቃትና ለሚመለከታት ሁሉ አርያም ትሆናለች። ወላ እቃ እኮ ሲገዙ እንደ ፋክተር የሌለው ነገር አፉታ የለኝ ምንም እላቸው። የሰው አቅ ያጠፋናል። አቤታችን አይወድልንም። ባይሆንም ሆነ ማንም ከል የምለው ነገር የለኝ እና ጅል ነገር ከቤታችን እንዳይገባን ልጆችን እምል ሲያሳድጋቸውም እኔም ስኖር አባታቸው ሞቶብኝ ይኸው እነሱም ብዬ ነው ልጆችን ብዬ ቁሜ ቀርቼ እነሱም ብዬ ነው ያሳደግኳቸው። መስገነው እዚህ ደርሰናል። ስራ ቦታም አሁን ያላትን ነገር እንደዛ በቃ ያለውን ነገር ብቻ ሰው በጥሩ ነገር እንዲሰራ በሐቀኝነት እንዲሰራ ሁላችንን የምትመክረን ነገር እሱ ነው። በቃ በሐቀኝነት ስሩ፣ ከሰው ጋር ተግባቡ። ይህን ነው የምታስተምረው ታለሜ። ያው እንግዲህ በልጆቿንም ባስተዳደግ በማህበራዊ ኑሮም በጣም አሪፍና ከሰውም ጋር ተግባብታ ተስማምታ የምትኖር ናት። ስለዚህ ጤናምኛ የሆነ ግንኙነት ነው ያላት ከማህበረሰቡ ጋር። መስራት ማደግ በሰው ምቀኝነት አይረባም። በሰው ምቀኝነት ለበሰ አጌጠና ሚሆን እናትህ እንዲሁም እንኳን አልሐምዱሊላህ ሞልቶ ተርፎ ኬሻ ለብሽበር ሰው ይሄ ነው አይለኝም። ከሰል ብቸራት ችላዛለ ምንም ስሩ ነው በቃ። በመስራት ነው መታደግ እንደሚቻል መለወጥ እንደሚቻል ምናምን ያስተማረችን። ከእሷ ቀጥሎ ደግሞ እንደ አባቱን ያሳደገን የመጀመሪያ ወንድማችን ከድር፣ ያው ሁሉም ሰው እንደሚያውቀው ከዚህ ለመድረስ የእሱ ጥረት አለ። የጎረቤት የትልቅ ሰው ምርቃን እንዳለ ሆኖ የእናታችን ምርቃን ታታሪነት እንዳለ ሆኖ በቃ እሱም በሐቀኝነት ስሩ ነው ስሩ ልፉ ታገኛላችሁ ነው የሚለው። ይህን ነው ያስተማሩ።
ልጆቿም የሷን አሰረት ነው ተከትለው በጣም ታታዮች ናቸው። ለስራ ክብር ይሰጣሉ። እዛ ቀጥለው ሳያከብራሉ ዛሬ ግላዊ የሆነ የግላዊ ፍላጎትን ነገር ለማሳካት ተብሎ አንዱን ካንዱ ሃይማኖትን ከሃይማኖት ብሔርን ከብሔር ያጣላ ነገር መስራት ጥሩ አይደለም። በቃ ያየ ነው። በጣም ብዙ ዋጋ ያስከፈለ ነው። በጣም ብዙ ከትንሾቻችን እኛ ከኛ አድሚ ጀምሮ በሰላም እንኳን ያየ ነው። ስለዚህ ያው ያለው ነገር በሰላም አርግ መፍታት ነው። ችግር ሲኖር በመወያየት መፍታት ነው። መወያየት ይያለ ለምን ሌላ ቦታ ነገር ውስጥ መግባት ያስፈልጋል? ለመላው የኢትዮጵያ ሕዝብ አዲስ አመት የሰላም የፍቅር የእድገት የብልጽግና እንዲያደርግልን እመኛለሁ። ሁሉም በሰላም ወጥቶ በሰላም እንዲገባ ሁሉም አግኝቶ ሁሉም እድገት ላይ የምንሳተፍ ሁሉም ስራ ላይ የምንሆን ያርግልን። ሀገራችንን በተለይ ሰላም ያርግልን። ያለ ሰላም ማዘር እንዳለች ምንም ነገር የለም። ሰላም ያርግልን። ለመላው የኢትዮጵያ ሕዝብ መልካም አዲስ ዓመት እመኛለሁ። በጣም እንደው ደስታ ለሙላችን አዲስ ዓመቱንም ቢስሚላህ ደህና ያው በሰላም በፍቅር ለሙላችን አላህ ያርግልን። ወጌ ነው የምመኘው ለልጆችም ሁሉ ልጆችም ሁሉ በፍቅር በሰላም አላህ ያድርሰን። በተፈጥሮ ጸጋ የታደለች ንጹህ ጽዱና ውብ ከተማ ባህር ዳር፣ የታላቁ አባይ ወንዝ መናገሻ፣ የግዙፉ ጣና ሐይቅ ፈርጥ ውቢቷ ባህር ዳር የፍቅር የመቻቻልና የአንድነት መገለጫ ከተማ። በጥንታዊና ታሪካዊው የጣና ገዳማትና መግነጢሳዊ ውበት በተላበሰው ጢስ አባይ ቀለበት ውስጥ የምትገኝ ምድረ ገነት ውቢቷ ባህር ዳር ለኑሮ ተመራጭ ከሆኑ ከተሞች ቀዳሚዋ ምድር ባህር ዳር። በተለያዩ የኢንቨስትመንት ዘርፎች ለሚሰማሩ ባለሀብቶች በሮቿን ከፍታ እጆቿን ዘርግታ ትጠባበቃለች። መልካም አዲስ ዓመት። የባህር ዳር ከተማ አስተዳደር። ከፍ ካለው ስፍራ ከወይና ደጋማው ምድር ከዳንግላ የፈለቀ ንጹህ የምንጭ ውሃ ከፍታ፣ ከፍ ባለ ቴክኖሎጂ፣ ከፍ ባለ ጥራት የተመረተ በዘመናዊ ማሽኖቻችን ከእጅ ንክኪ በጸዳ ጥበብ ለርሶ የቀረበ ከፍታ ውሃ፣ ለሁሉም ተስማሚ ከፍተኛውን የጥራትና የማሸግ ተግባራት ጥንቅቅ አድርገው የተመረተ ውሃ ከፍታ። ከፍ ባለ ፍቅር፣ ከፍ ባለ ተስፋ አዲሱን ዓመት እንዲቀበሉ ከፍታ ውሃ ይመኛል። ከፍታ ውሃ፣ እንደ ስማችን ከፍ ያለ ነው ተግባራችን። ከፍታ ውሃ የሁላችን። መልካም አዲስ ዓመት። አዲሱ ዓመት የሰላምና የጤና እንዲሆን መልካም ምኞቱን ይገልጻል። የአማራ ሥራ አመራር ኢንስቲትዩት። ባለሰፊ ምድረ ግቢና የአረንጓዴ ልማት ተምሳሌት የሆነው የአማራ ሥራ አመራር ኢንስቲትዩት ባለፉት ዓመታት የአገልግሎት አሰጣጥን ለማሻሻል ከ60 ሺህ በላይ አመራሮችንና ባለሙያዎችን በስልጠና አብቅቷል። ከሚሰጠው የምርምርና የማማከር አገልግሎት በተጨማሪ በሁለተኛና በሦስተኛ ዲግሪም እያስተማረ ይገኛል። በጥናት ላይ ተመስርቶ ወደ ስቴት ዩኒቨርሲቲ ለማደግ እየገሰገሰ ያለ ተቋም ነው። የአማራ ሥራ አመራር ኢንስቲትዩት ተመራጭ የሰው ሀብት ልማትና የስልጠና ልህቀት ማዕከል ለመሆን ያስቀመጠውን ራዕይ ለማሳካት እየጣረ ይገኛል። የአማራ ሥራ አመራር ኢንስቲትዩት። መልካም አዲስ ዓመት። አማራ ፓይፕ ፋብሪካ በውሃ ተኮር የልማት ስራዎች፣ የኮንስትራክሽን ግንባታና የግብርና ምርታማነትን የሚያሳድጉ ምርቶችን፣ ግሪንሃውስ፣ ጂኦሜምብሬን ንጣፍ፣ ኤችዲፒኤና ዩፒቪሲ ፓይፖችን በዓለም አቀፍ የጥራት መፈተሻዎች በማረጋገጥ በተመጣጣኝ ዋጋና በተፈለገ የአቅርቦት ጊዜ አምርቶ ለገበያ ያቀርባል። አማራ ፓይፕ ፋብሪካ የአትክልትና ፍራፍሬ ምርታማነትን ለማሳደግ ለመንገድና ለመጠጥ ውሃ ግንባታ፣ ለፈሳሽ ቆሻሻ ማስወገጃ፣ የዝናብ ውሃን ለማጠራቀምና ለላቀ የመስኖ አጠቃቀም ለኤሌክትሪክ ኮንዲዩትና ዳውን ፓይፕ አገልግሎት ቀዳሚ ተመራጭ የሆኑ ምርቶችን በስፋት ያመርታል።
የአይኤስኦ 9001:2015 ዓለም አቀፍ የጥራት ሥራ አመራር ሰርቲፊኬት ተሸላሚ ነው። ከውጪ ገቡ የነበሩ ምርቶችን በአገር ውስጥ በማምረት የውጪ ምንዛሪን ማዳን ችሏል። ላለፉት ተከታታይ ዓመታት የታማኝ ግብር ከፋይ ተሸላሚዎች በመሆናችን ኩራት ይሰማል። በቀጣይ በፕላስቲክና ፓይፕ ማምረት ዘርፍ የላቀ ተመራጭ ለመሆን በትጋት እንሰራለን። መልካም አዲስ ዓመት። በመድረክ ላይ ሙዚቃዎቹን ሲያቀርብ አስገራሚ ብቃት አለው። መድረኩን ይነግስበታል ማለት ይቻላል። የባህል ሙዚቃዎች ንጉስ ነው። ሰማኸኝ በለው ሰሜ ባላገሩ በሙዚቃዎቹ ባለ ሀገርነትን አጥብቆ ይሰብካል። የበዓል ገጠመኞቹን በአዲስ ዓመት አጫውቶናል። እጅግ የሚያዝናና ቆይታ ከሰሜ ባላገሩ ጋር አድርገናል። አብራችሁን ቆዩ። መልካም በዓል። ሰማኸኝ በለው ሰሜ ባላገሩ በርካታ የባህል ስያሜዎችን የተጎናጸፍክ የሀገራችን አምባሳደር ነህ። እስኪ እንደው በመጀመሪያ ለመላ ኢትዮጵያ ሕዝብ አዲስ ዓመትን አስመልክቶ መልካምነት እንገለጽ። እሺ፣ በቅድሚያ ይህን ድል ስላገኘሁኝ አመሰግናለሁኝ። ለመላ ኢትዮጵያ ሕዝብ በሙሉ መልካም አዲስ ዓመት ይሆንላችሁ። ዘመኑ ይሄ መከራ አልቆ የሰላም የፍቅር የአንድነት የመተሳሰብ ዘመን መከራ የማያሰማበት ዘመን እንዲሆን እመኛለሁ። አመሰግናለሁ። እንደው ሰሜ በዓልና በተለይ አሁን ነው የአዲስ ዓመት የገና የፋሲካ ሌሎችም በዓሎች አሉና የኢድም የአረፋን በዓላት በዛ ወቅት ላይ ከጓደኞች ጋር ነው የምታሳልፈው ወይስ እንደው በምን መንገድ ነው ህይወት እንደው በአንተ ቤት? እንግዲህ እውነት ለመናገር ዓመት በዓል ለእኔም ብቻ አይደለም፣ እኔ መሰል ጓደኞቼ በሙሉ የሙያ ጓደኞቼ በተለይ እኔ ራሴ ከቤተሰብ ጋር የማሳልፍባቸው ጊዜዎች ውስን ናቸው። ወይ ውጭ ሀገር ነኝ ከኢትዮጵያ ውጭ፣ ወይ ደግሞ አገር ውስጥም ከሆነ ወይም በስራ ላይ ነኝ። ከህዝብ ጋር ነው የምታሳልፈው በዓሉ፣ ብቻ የምታሳልፈው በዓል የለም። ስለዚህ አብዛኛውን ጊዜ የማሳልፈው በስራ ነው። አመት ባደግ እንደው ምን ገጠመኛል እንደ ትንሽ ምችም አንተን በጣም የበርካታ ገጠመኞች ባለቤት ነህ። አሁን ድንገት ስጠይቅ እንትን ካላለህ በቃ እንደው የምታስታውሰው የበዓልን ገጠመኝ ምን ወይ አስቂኝ ወይ አስዛዛኝ ወይ አስደንጋጭ ሊሆን ይችላል። አዎ፣ አመት በዓል ብዙ ገጠመኞች ያጋጥሙሃል። እንግዲህ ካጋጠሙኝ ገጠመኞች በርካታ ናቸው። ግን እንዲያው ዝም ብዬ አንዱን ማስታወሰው ልንገርህ። እስራኤል ሀገር ለስራ ሄጄ እንደዚሁ የእንቁጣጣሽ ቀን ነው፣ ዘመን መለወጫ ቴላቪቭ ውስጥ ነው። ልክ ልብስ ቀይሬ ሙዚቃው ተጀመረ፣ ወደ መድረክ ልወጣ ስል ለእኔ እንዲጠብቅ ሁለት ጋርዶች ተቀጥረዋል። ነጮች ናቸው፣ እስራኤላዊ ናቸው። እና እኔ ሊጠብቁ ነው እንዲህ መድረክ ላይ ሰው እንዳይረብሸኝ ሲሰራ። ልክ በሱፍ ነበር መጀመሪያ ወደ አዳራሽ የገባሁት። ከአዳራሽ አጅቦኝ ገቡ። ልብስ መቀየሪያ ክፍል ስገባ ድረስ አጅቦኝ ገብተዋል። ልብስ ቀይሬ ስወጣ መድረክ ላይ ቆመዋል እነሱ። ልክ ዱላዬንና ቁምጣዬ ልጄ ስወጣ ታገለኝ አትገባም ብሎ ታገለኝ። በቃ እነዚህ አም ሲንገር ዚስ ማይ ስቴጅ ምናምን ብሎ ኔቨር ሊገቡ አልቻለም። ዚስ ማይ ኮንሰርት አረ ብሎ መጨረሻ ላይ በቃ ዱላዬን አንቆራርጣለሁ። ሙዚቃው ተጀምሯል፣ ህዝብ ከውስጥ ጮኋል። መጨረሻ ላይ ሲዘገይባቸው የወሰደ ፕሮሞተር ስፖንሰር ያደረገኝ መጣና ምንድን ነው አለ አስገባ ባለኝ እኮ ብላ አልኩት። ሰው ለእሱ እኮ ነው የቀጠርኩ ነው ለእሱ እኮ ነው የቀጠርኩ ነው። ከዛ ዚህ ዘማር ይላል፣ ዘማር በእነሱ ዘፋኝ ማለት ነው። ዚህ ዘማር አለው። የስ ስሊያ ስሊያ ይቅርታ አለ። በቃ ይቅርታ አለ። ይሄን አረሰው በቃ እና በቃ ዘፈኑ እንዴት አድርጌ ልስፈነው። ከዛ በኋላ በቃ ትዝ ባለኝ ቁጥር ስቃለሁ። በቃ ሰውየው ደግሞ እዛው ከጎን የቆመ ይለኛል እየዘፈኑ በጣም ከዛ አሁን እኮ እያየኝ ብቀይር ያሁኑ አይመጣም ነበር። እና ለነው የተቀጠረ ቦዲጋርድ እኔኑ ከልክሎኝ አንተንም መልሶ አላስገባም። ሌላ የምታስታውሰው የበዓልን ባያያዝ ሌላ እንግዲህ ከብዙ ጓደኞቼ ጋር
አብረንና ለእናሳልፋለን ብዙ ስራዎችን ከአመት ባሉ ውጭ ነው የምንገናኝ ብዙ ጊዜ። በስራ ላይም ከሆነ ደግሞ በዓል ላይ ከሆነ በስራ ነው የምናሳልፈው። ስራ ላይ ሆነ ነው የምናሳልፈው። ስራ ላይ ሆነ ስናሳልፍ ከመድረክ ጀርባ የምንጫወታቸው ጨዋታዎች አሁን ከናሸብር ጋር ስንገናኝ፣ ከነ ጌታያን ላይ፣ ከነ ፍቅር አዲስ፣ ከነ ማዲንጎ እንዲህ ስንገናኝ፣ ሁሉም አርቲስቶች ጋር ስንገናኝ የራሳችን የምንተራረባቸው ተረቦች አሉ። አንድ ጊዜ የላፎንቴኖችና የኔ አብዮት ነበር ነው ታስታውስ ከሆነ ረባ ሀገር የወጣበት ዘመን ላይ እነሱ ደግሞ እጃን ስጥ የሚል ዘፈን አወጡ። ጎንደር ተጠርተን ሄድና ለስራ ያኔ ዳሽን ብራን ይጠራል ጠርተን ግን እዛ የእኔ ፖስተር እንዲህ ብዬ ነው የወጣሁት። በቁጭ ብዬ ድላይ ልጅ ነው የወጣሁት። እነሱ ደግሞ ባዴ ባዴ ሳንሰርተው እንደዚህ ብለው በዘውድ አንበሳ ከኋላቸው ምናምን አድርገው ነው የወጡትና እዛ ምን ብለው ላኩብኝ፣ የልኩ የልኩ ሄደ በንብርክ እኮ አሉኝ። ከዛ ጎንደር ገባን። እቺ መረጃ ደርሳኛለች። ጎንደር ገባን እና ልክ መድረክ ላይ ስንወጣ የኔ ዘፈን አራት ጊዜ ተደገመ። ሰው ተመልካቹ የጎንደር ህዝብ በቃ አራት ጊዜ በቃ በተአምር ነው ይቻላል ግዘን ኦዲንስ ልክ መጨረሻ ላይ ምንድን ነው ያሉት ዋክህ ብሬኮ በጣም ይችላል ጨዋታ። ያኔ 3000 ብር ነበር ሱፍ እንዳሁኑ ሙሉ ሱፍ እንዳሁኑ ትናር በ3000 ብር ሱፍ ተንቆጥቁጠን መጣን። በብር ከ50 ቁምጣ በጥራባጣለን አለ። በ3000 ብር ሱፍ ተንቆጥቁጠን መጣን። በብር ከ50 ቁምጣ በጥራባጣለን። ይችላል ጨዋታ ብራራዳ ይችላል። እነዚህ ገጠመኞች ያረሳቸው አይ ብዙ ስለሚኖር ብዬ ነው። ያው መቼም በዚህ ጊዜ አጭር ጊዜ ውስጥ አዲስ ዓመት ላይ ሰው ምንድን ነው ሰው የሚያጋጠሙ ግን ሰማ ብሎ ይጠብቃል። ለዛ ምንድነ ብዙ እንደሚኖር ተስፋ አደርጋለሁ። እንደው ሰሜ የወጣበት መድረክ ሁሉ ደማቀ ገና ማይኮን ሲጨብጠው መድረክ ላይ ሲንግል ማለ የሰው ስሜት በጣም ከፍ ይላል። እና በባህሉ እውነት ለመናገር ንጉስ ነህ ብዙዎች ይመሰክሩልሃል ይላሉ። እና በተለይ በዓል ደግሞ ሲመጣ ጊዜ አንተ ዘፈን ሚጆሩ ላይ ቅጭ ዝም ብዬ ነፍ እስክንዲያች የበዓል መግቢያ ትንሽ ያልኩ ተመልካቾቻችን ታስከፋብኝ። መቼም የሚዘፈንበት ወቅት ባይሆንም አዲስ ዓመት ነው እና በጠይቄ መሰረት ለተመልካቾቼ በሙሉ በድጋሚ መልካም አዲስ ዓመት። ያኮራናል ያኮራናል ባገራችን ውባህል ሞልቶናል። ያኮራናል ያኮራናል በኢትዮጵያ ውባህል ሞልቶናል። ጨለማው ተገፎ ክረምቱ ሲነጋ መስከረም አንድ ሲል የ13 ወር ጸጋ አሮጌውን አርፈን ከአዲሱ ስንገባ እንቁጣጣሽ ስንል ታጅበን በአበባ ያኮራናል አዎ ያኮራናል ባገራችን ባህል ሞልቶናል። እንደ አንድ ኢትዮጵያዊ እንደ ሙያ ሰውም ሰላሟን አፍቆኛል። መቼ ነው እፎይ የምትለች ሀገር? ሳይማሩ ያኖሯት አባቶቻችን በተማሩ ሰዎች እንዴት ሰላም ታጣለች? ይሄን ነው የምለው። ሳይማሩ እኮ ይህችን ሀገር ሰላም አድርገዋት ኖረዋል። ተከባብሮ ተዋዶ ተስማምቶ ተማምኖ የኖረ ህዝብ ነው። እነዛ ሳይማሩ ሰላም ሰጠውን እዚህ ጋር ያደረሱልን አባቶቻችን ሀገር ተምረናል ሰልጥነናል አውቀናል በሚሉት እንዴት ሰላሟን ታጣለች? ለትውልድስ ምንድን ነው የምንሰጠው? ይህ ነው የእኔ መልዕክት። መልካም አዲስ ዓመት። ለአንተ መልካም አዲስ ዓመት። አመሰግናለሁ ክብረ ብዬ በጣም አመሰግናለሁ። በተፈጥሮ ጸጋ የታደለች ንጹህ ጽዱና ውብ ከተማ ባህር ዳር፣ የታላቁ አባይ ወንዝ መናገሻ፣ የግዙፉ ጣና ሐይቅ ፈርጥ ውቢቷ ባህር ዳር የፍቅር የመቻቻልና የአንድነት መገለጫ ከተማ በጥንታዊና ታሪካዊው የጣና ገዳማትና መግነጢሳዊ ውበት በተላበሰው
ጢስ አባይ ቀለበት ውስጥ የምትገኝ ምድረገነት ውቢቷ ባህር ዳር ለኑሮ ተመራጭ ከሆኑ ከተሞች ቀዳሚዋ ምድር ባህር ዳር በተለያዩ የኢንቨስትመንት ዘርፎች ለሚሰማሩ ባለሀብቶች በሮቿን ከፍታ እጆቿን ዘርግታ ትጠባበቃለች። መልካም አዲስ ዓመት። የባህር ዳር ከተማ አስተዳደር። የግብርናና አግሮ ፕሮሰሲንግ ምርቶች መዳረሻ የገበያ ኢንተርፕራይዝ መልካም አዲስ ዓመት ይመኝላችሁ። ያቅርቦትና የፍላጎት አለመጣጣም ችግሮችን የሚፈታ አምራቾችና ሸማቾች በቀጥታ የሚገናኙበት ምርትን በሰፊው የሚያቀርብ ግብይትን የሚፈጽምና ገበያን የሚያረጋጋ ኢንተርፕራይዝ ነው። ኢንተርፕራይዙ ለአምራቾች፣ ለአስመጭና ላኪዎች፣ ለአከፋፋዮች፣ ለዩኒየኖችና ለቸርቻሪዎች፣ ለማህበራትና ለሸማቾች ምቹ ግብይትን ይፈጥራል። ሁሉም የገበያ ተዋንያን ከኢንተርፕራይዙ ጋር በቅንጅት በመስራት የተፈጠረውን የገበያ ቀውስ በመቀነስ ህብረተሰቡን ከገበያ ብዝበዛ ለመታደግ አብረን እንስራ ይላል። የግብርናና አግሮ ፕሮሰሲንግ ምርቶች መዳረሻ የገበያ ኢንተርፕራይዝ። መልካም አዲስ ዓመት። ከፍ ካለው ስፍራ ከወይና ደጋማው ምድር ከዳንግላ የፈለቀ ንጹህ የምንጭ ውሃ ከፍታ ከፍ ባለ ቴክኖሎጂ ከፍ ባለ ጥራት የተመረተ በዘመናዊ ማሽኖቻችን ከእጅ ንክኪ በጸዳ ጥበብ ለርሶ የቀረበ ከፍታ ውሃ ለሁሉም ተስማሚ ከፍተኛውን የጥራትና የማሸግ ተግባራት ጥንቅቅ አድርገው የተመረተ ውሃ ከፍታ ከፍ ባለ ፍቅር ከፍ ባለ ተስፋ አዲሱን ዓመት እንዲቀበሉ ከፍታ ውሃ ይመኛል። ከፍታ ውሃ እንደ ስማችን ከፍ ያለ ነው ተግባራችን። ከፍታ ውሃ የሁላችን። መልካም አዲስ ዓመት። አማራ ፓይፕ ፋብሪካ በውሃ ተኮር የልማት ስራዎች የኮንስትራክሽን ግንባታና የግብርና ምርታማነትን የሚያሳድጉ ምርቶችን ግሪን ሃውስ፣ ጂኦሜምብሬን ንጣፍ፣ HDPEና UPVC ፓይፖችን ባለም አቀፍ የጥራት መፈተሻዎች በማረጋገጥ በተመጣጣኝ ዋጋና በተፈለገው አቅርቦት ጊዜ አምርቶ ለገበያ ያቀርባል። አማራ ፓይፕ ፋብሪካ የአትክልትና ፍራፍሬ ምርታማነትን ለማሳደግ ለመንገድና ለመጠጥ ውሃ ግንባታ፣ ለፈሳሽ ቆሻሻ ማስወገጃ፣ የዝናብ ውሃን ለማጠራቀምና ለላቀ የመስኖ አጠቃቀም ለኤሌክትሪክ ኮንዲዩትና ዳውን ፓይፕ አገልግሎት ቀዳሚ ተመራጭ የሆኑ ምርቶችን በስፋት ያመርታል። የ ISO 9001:2015 ዓለም አቀፍ የጥራት ሥራ አመራር ሰርቲፊኬት ተሸላሚ ነው። ከውጪ ገቡ የነበሩ ምርቶችን በአገር ውስጥ በማምረት የውጪ ምንዛሪን ማዳን ችሏል። ላለፉት ተከታታይ ዓመታት የታማኝ ግብር ከፋይ ተሸላሚዎች በመሆናችን ኩራት ይሰማል። በቀጣይ በፕላስቲክና ፓይፕ ማምረት ዘርፍ የላቀ ተመራጭ ለመሆን በትጋት እንሰራለን። መልካም አዲስ ዓመት። አዲሱ ዓመት መልካም እንዲሆን ይመኛል። የአማራ ኢንዱስትሪ ፓርኮች ልማት ኮርፖሬሽን የክልሉን ኢኮኖሚያዊ ልማት ሊያፋጥኑ የሚችሉ የኢንዱስትሪ ፓርኮችን በመገንባትና በማልማት የሀገር ውስጥና የውጪ ቀጥተኛ ኢንቨስትመንትን በመሳብ ኢንዱስትሪውን ዘርፍ ለማሳደግ የቴክኖሎጂ ሽግግርን ለማፋጠንና ለበርካታ ዜጎች የሥራ ዕድል ለመፍጠር እየተጋ ያለ የመንግሥት የልማት ድርጅት ነው። ኮርፖሬሽኑ ኢንዱስትሪውን የመሰረተ ልማት ፍላጎት በማሟላትና የክልሉን የኢኮኖሚ ልማት ለማሳደግ የቡሬ የተቀናጀ አግሮ ኢንዱስትሪ ፓርክንና ለፓርኩ ግብዓት የሚያቀርቡ 7 የገጠር ሽግግር ማዕከላትን በማልማት ታላላቅ ተግባራትን አከናውኗል። የጎጃም እምብርት በሆነችው ቡሬ ከተማ የቡሬ የተቀናጀ አግሮ ኢንዱስትሪ ፓርክ ውስጥ የሀገር ውስጥና የውጭ ባለሀብቶች የሚከራዩ ሼዶችን ጨምሮ በርካታ መሰረተ ልማቶች በተሟሉበትና ለኢንቨስትመንት ምቹ በሆነው የቡሬ የተቀናጀ አግሮ ኢንዱስትሪ ፓርክ በመግባት ኢንቨስት እንድታደርጉ ኮርፖሬሽኑ በአክብሮት ይጋብዛል። በክልላችን ኢንዱስትሪን ለማስፋፋት ተግተን እንሰራለን። የአማራ ኢንዱስትሪ ፓርኮች ልማት ኮርፖሬሽን። መልካም አዲስ ዓመት። አዲስ ዓመት የሰላምና የጤና እንዲሆን መልካም ምኞቱን ይገልጻል። የአማራ ሥራ አመራር ኢንስቲትዩት። ባለሰፊ ምድረ ግቢና የአረንጓዴ ልማት ተምሳሌት የሆነው የአማራ ሥራ አመራር ኢንስቲትዩት ባለፉት ዓመታት የአገልግሎት አሰጣጥን ለማሻሻል ከ60,000 በላይ አመራሮችንና ባለሙያዎችን በስልጠና አብቅቷል። ከሚሰጠው የምርምርና የማማከር አገልግሎት በተጨማሪ በሁለተኛና በሶስተኛ ዲግሪም እያስተማረ ይገኛል። በጥናት ላይ ተመስርቶ ወደ ስቴት ዩኒቨርሲቲ ለማደግ እየገሰገሰ ያለ ተቋም ነው። የአማራ ሥራ አመራር ኢንስቲትዩት
ተመራጭ የሰው ሀብት ልማትና የስልጣና ለህቀት ማዕከል ለመሆን ያስቀመጠውን ራዕይ ለማሳካት እየጣረ ይገኛል። የአማራ ስራ አመራር ኢንስቲትዩት መልካም አዲስ አመት። ይህንን ዝግጅት በቴሌቪዥን በአማራ ቴሌቪዥን እየተከታተላችሁ የምትገኙ ኢትዮጵያውያንና በውጭ ሀገር የምትኖሩ በሙሉ አዲሱ ዓመት የሰላም የፍቅር የደስታ እንዲሆንላችሁ እንመኛለን። ዝግጅታችን የተሳካ እንዲሆን የውቢቷ ከተማ አስተዳደር የባህር ዳር ከተማ አስተዳደር የክብር አጋራችን በመሆን ስፖንሰር ስላደረገን እናመሰግናለን። የአማራ ስራ አመራር ኢንስቲትዩት ደግሞ አንደኛ ደረጃ አጋራችን ነው። የግብርናና አግሮ ፕሮሰሲንግ ምርቶች መዳረሻ ኢንተርፕራይዝ አንደኛ ደረጃ አጋራችን ሲሆን በታላቅ ኩራት ነው። የአማራ ብሔራዊ ክልላዊ መንግስት ኢንዱስትሪ ፓርኮች ልማት ኮርፖሬሽንም አንደኛ ደረጃ አጋር በመሆን ይህን ዝግጅት ሲያቀርብላችሁ በታላቅ ደስታ ነው። የአማራ ፓይፕ ፋብሪካም አንደኛ ደረጃ አጋር በመሆን ዝግጅቱን ስፖንሰር ሲያደርግ በታላቅ ክብር ነው። ሁልጊዜም ከገበታው የማይታጣው ከወይና ደጋማው ስፍራ የተመረተው ከፍታ ውሃ አንደኛ ደረጃ አጋራችን በመሆን ታላቅ ኩራት ይሰማዋል። ሁሉንም አጋሮቻችንን በአማራ ሚዲያ ኮርፖሬሽንና በክብሮ ማስተዋቂያና ፕሮሞሽን ድርጅት ስም እናመሰግናለን። በሀገራችንና በመላው ዓለም የምትገኙ ኢትዮጵያውያን የአማራ ሚዲያ ኮርፖሬሽንና ክብሮ ማስተዋቂያ በዓሉ የሰላም የጤና የብልጽግና እንዲሆንላችሁ ምኞቱን ይገልጻል። በድጋሜ መልካም አዲስ ዓመት። Oh, my God.